የተወደዳችሁ ውድና የተከበራችሁ የሚካናት ዩ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ፣ የፈጣሪ ሰላም አይለያችሁ። እንግዲህ በዓል እየደረሰ ነው፣ እንኳን አደረሳችሁ ለማለት እወዳለሁ። መልካም የትንሳኤ በዓል እንዲሆንላችሁ ከወዲሁ እመኛለሁኝ። ዛሬ በቤት የማዘጋጀው እኔ ደግሞ ለበዓሉ የሚሆነኝ ቆንጆ የሆነ ጠጅ አዘጋጃለሁኝ። ለጠጁ የሚሆነኝ እዚህ ጋር ጌሾ አቅርቤ ያለሁኝ 3 ሊትር እስከ 4 ሊትር የሚሆን ነው የምጥለው። ጌሾውን አጠቤ አዘጋጅቻለሁኝ። እዚህ ባሊ ያለኝ ጠጁን የምጥልበት ባሊ ያለኝ፣ እዚህ ጋ ውሃ አለኝ፣ 1 ሊትር ውሃ አለኝ። ጌሾው ነው የምቀቅልበት። እንግዲህ አብራችሁ ቆዩ። ደግሞ ቪዲዮዬን የምታበረታቱልኝ በርቺ ጎበዝ፣ ላይክ እያረጋችሁ ሼር እያረጋችሁ ለሌሎች እንዲዳረስ የምታደርጉልኝ የቻናሌ ቤተሰቦች በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለኝ። አመሰግናለሁኝ። አብራችሁ ቤን ቆዩ። እንግዲህ አጥቤ ሁሉም ነገር ረጭቱን ታጥቦ ጌሾ ወይም ታጥቦ ተዘጋጅቷል። አሁን ጌሾውን ወደ ረጭቱ አደርግና ከዛ ውሃውን ጨምርና እጥደዋለሁኝ። ውሃ የሚያንሰኝ ከሆነ እጨምራለሁኝ። አሁን ጥጨዋለሁኝ። እንግዲህ ውሃ የሚያንሰኝ ይመስለኛል፣ ምክንያቱም በጣም ጠንካራ ስለሆነ ያው ጌሾ እንጨት ስለሆነ እንግዲህ ሲንተከተክ ውሃ መቀነሱ አይቀርም እና ውሃው በጣም መቀነሱ ስለማይቀር ውሃ በደንብ ጨምሬበታለሁኝ። ግማሽ ሊትር ያህል ጨምሬያለሁ። ይኸውላችሁ እንደዚህ በደንብ እየበሰለልኝ ነው። አሁን እሳቱን እቀንሰውና በስሏል እንትኑ ጌሾ። መብሰሉን ለማወቅ ደግሞ ልጡን ላጣርቁ ማየት ይቻላል። እንደዛ ስትልጡት ልጡን መብሰሉን ታውቁታላችሁ። ከዛ ይሄኛው ትንሽ እሳቱን እቀንሰውና እዚህ ብራውን ስኳር አዘጋጅቻለሁኝ ሳይበዛ እንደዚህ ግማሽ ብርጭቆ እጨምርበታለሁ። ከዛ በንጹህ ማማሰያ ወጥ ምናምን ባልነካ ማማሰያ እናማስበዋለን። ስኳሩ እንግዲህ ጠጁን ቶሎ እንዲያፈላልን ያደርግልናል ማለት ነው። ሳይበዛ በትንሹ ያው ይጠቀሙታል ወላጆቻችን። እንዲህ ቤተሰብ ሲሰራ ስለምናይ አንዳንዴ ይጠቀማሉ፣ ቶሎ ጠጁን እንዲያፈላላቸው ይጠቀሙበታል ስኳሩ፣ ለዛ ነው። ከዛ ማር አድርጋለሁኝ። አንድ የተወሰነ አሁን ከዛ 1-5 ደቂቃ ያህል አብሬ አፈላውና አወጣዋለሁኝ። እንግዲህ ይህንኛውን ዘዴ በጣም ቶሎ ቆንጆ የሆነ ጠጅ ቶሎ እንዲደርስልን ለማድረግ ነው እንጂ ጌሾ ሲቀቀል ያው ቤተሰብም ወላጆቻችን ሲሰሩ የማየው ጌሾ ሲቀቀል በጠጁ ነው የሚቀቅሉት፣ እንደዛ ይቀቅላሉ። ይሄኛው ግን እንግዲህ ከወንድሜ የኮረጅኩት የጠጅ አሰራር ነው። እንደዚህ ሲሰራ አይቼ በጣም ገርሞኝ፣ ከዛ ጠጁ ሲጠጣ ደግሞ የሚገርም በቃ በ3-4 ቀን ውስጥ በ5ኛው ቀንማ በጣም ኃይለኛ ጠጅ ነው የሆነው። በ3ኛው ቀን በቃ ቆንጆ በጣም ኃይለኛ የሚባል ጠጅ ነው እና እንግዲህ ከወንድሜ የኮረጅኩት ጠጅ ነው ልላችሁ ፈልጌ ነው። የጠጅ አጣጣል ነው። በጣም ደስ ስላለኝ ነው ያ ይዤላችሁ የቀረቡት ወደ እናንተ። በዛ ላይ ደግሞ በቃ ጊዜ አይፈልግም። ልስልስ ያለ በጣም ኃይለኛ ያልሆነ ጠጅ መጠጣት ከፈለጋችሁ እንደዚህ አድርጋችሁ መጠቀም ትችላላችሁ። ይኸው እንግዲህ እንደዚህ አብሮ ከስኳሩና ከማሩ ጋር አብሮ ተንተክትኩልኛል። 1-5 ደቂቃ ያህል ሆኖታል። አሁን ይሄንን እሳቱን አጥፈውና አቀዝቅዞ እንገናኛለን። ይሄው የቀቀልኩት ጌሾ ደግሞ እስከሚደርቅልኝ ጠጁን የምጥልበትን እቃ እጥን አድርገዋለሁኝ። በጡንጅት ነው ማጥነው እኔ። እናንተ ወይራም ካላችሁ
በሌላም ነገር እንደዚህ በስኳር ምናምን ማጠን ትችላላችሁ። በእንጨቱ በጌሾ በጌሾ እንጨት ራሱ በሱ ማጠን ትችላላችሁ። እንደዚህ ቁንጅት ማታገኙ ከሆነ በጌሾ እንጨት ወይራ በስኳር ማጠን ትችላላችሁ። እቃውን እንደዚያውም በደንብ አድርጌ አጥነዋለሁኝ። ይሄው በደንብ ታጥኖልኛል። ከዛ ክዳኑን በክዳኑ ግጥም አድርጌ አስቀምጠዋለሁ፣ ፍጥኝ አስቀምጠዋለሁ። ከዚህ ጋር ደግሞ ብቅል እያፈላሁ ነው። ይሄ በደንብ ቶሎ እንዲያፈላልን ማለት ነው። ብቅሉን የማፈላው እርሾ መጨመርም ትችላላችሁ እናንተ፣ እርሾ ማድረግም ትችላላችሁ። ቶሎ እንዲያፈላልን ያው ስኳርም ተጠቅመናል። ስኳርን በትንሹ ስላደረግኩኝ ነው። በደንብ ካረጋችሁ ስኳሩ ራሱ ያፈለዋል። ይህንን ራሱ አውርጄ አቀዘቅዘዋለሁኝ። አንድ ጭልፋ የሚሆን እርሾ ነው የተጠቀምኩት፣ አነስተኛ ጭልፋ ማለት ነው። ለሶስት ወይም ለአራት ሊትር ትንሽ አነስ ያለ ጭልፋ የተጠቀምኩት እና ብቅል ለማታገኙ እርሾ መጠቀም ትችላላችሁ። እርሾ ቶሎ ያፈላል። አሁን እዚህ ጋር ማር አዘጋጅቻለሁኝ። በዚህ ጭልፋ ሁለት ሙሉ አድርጌ ወይም በሚያክል ጭልፋ ሁለት አድርጌ ያለሁኝ በደንብ ሞልቼው፣ ከዛ ይሄንን እበጠብጠዋለሁኝ በቀቀልኩት ጌሾ፣ በተቀቀለው ጌሾ እበጠብጠዋለሁኝ። በደንብ አድርጌ እበጠብጠዋለሁ። ማር በብዛት የማታገኙ ከሆነ የተወሰነ እንግዲህ ስኳር መጠቀም ትችላላችሁ። ይኸው እንደዚህ በደንብ በጥጨዋለሁኝ። እንግዲህ ማሩ ቀይ ስለሆነ ነው፣ ቀይ ሆኖ በደንብ ሲፈላ ደግሞ ከለሩ ራሱ ይቀይራል፣ ይስተካከላል። እና አሁን ወደ አጠንኩት እቃ ጨምረዋለሁኝ። ከዛ ጌሾውን ጨምረዋለሁኝ። የተቀቀለው ጌሾ ጌጥ ውስጥ ላይ ነበር፣ ብረት ድስት ውስጥ የነበረ እሱን ጨምራለሁኝ። ከዛ ያፈላሁትን ብቅል ጨምራለሁኝ። እና ክድን አድርጌው ይሄንን አሁን ለሶስት ቀን ለሁለት ቀን እንግዲህ ነገ ማለት ነው በንጋታው እንገናኛለን። እንግዲህ ታዩታላችሁ እንዴት እንደሚሆን። እንደዚህ በደንብ አዳርሰዋለሁ። ነው ወፈር ያለ ጠጅ ነው። እንግዲህ በንጋታው እንገናኛለን። ንፋስ በማያስገባ ግጥም በሚል እቃ ወይ ደግሞ ከላስቲክ ምናምን ሸፈነን የማይገጥም ከሆነ እንደዚህ በደንብ ግጥም አድርገን መክደን አለብን። እና ሞቃት ወጣ ቦታ ቢቀመጥ ደግሞ የተመረጠ ነው። ሞቅ ያለ ቦታ ላይ ቢቀመጥ፣ ቀዝቃዛ ቦታ ላይ ከሆነ ብዙም ላይፈላልን ይችላል። እና ቶሎ እንዲፈላልን ሞቅ ያለ ቦታ ላይ እናስቀምጠው። ተመልካቾች ይሄ እንግዲህ በንጋታው ነው። እስቲ አብረን እንክፈተው። እንግዲህ አንድ ቀን አድሯል። እንግዲህ ክዳኑ ራሱ በጣም ተወጥሮ እየፈላ ነበር እና ድምፁ ራሱ ሽል ነበር በጣም እና ይኸውላችሁ እንደዚህ ፈልቷል። ትናንትና ስበጠብጠው ቀይ ነበረ ማሩ ቀይ ስለነበረ እና አሁን ከለሩ ራሱ ተቀይሯል። ሲፈላ አድሮ እንግዲህ እንደዚህ ሆኗል። በጣም ቆንጆ ነው የሆነው። ሽታው ራሱ በጣም ነው ደስ የሚለው እና እስቲ ማማሰል አለብኝ። ከለሩም ደግሞ ውፍረቱም እንደምታዩት ውፍረቱም ቆንጆ ነው የሆነው። አሁን ትንሽ ዛሬ ደግሞ ማር ጨምሬበት ለሶስተኛው ቀን ከድኜ እተዋለሁኝ እና በደንብ ደግሞ ግን ማማሰል አለብኝ እና ቪዲዮ ላይ የገባ መስሎኝ ነበረ ትናንትና ጌሾውን ከጨመርኩኝ በኋላ የተበጠበጠ ማር ነበረኝ እና ወደ
ወደ 2 ሊትር የሚሆን የተበጠበጠ ማር ነበረኝ። እሱን ስጨምር ቪዲዮ ላይ አልገባልኝም እና ይቅርታ አድርጉልኝ። እንግዲህ ለብቻው የተበጠበጠ ማር ጨምሬያለሁ 2 ሊትር የሚያህል እና ይህንን ይመስላል። የተወሰነ ማር ጨምሬበት ለዛሬ ከድኜ አሳድሯለሁ። በሶስተኛው ቀን ደግሞ እናየዋለን። ይህን ያህል ማር ጨምራለሁ። አንድ አነስተኛ ጭልፋ ያላችሁ። ውፍረቱ ራሱ በጣም ቆንጆ ነው። ጣዕሙም በጣም ቆንጆ ነው። በጣም ሽታው ቤቱን አውዶታል። ይህን በጥብጬ ጨምርበታለሁ። የተበጠበጠውን ማር ጨምርበታለሁ። ከዛ ክድን አድርጌ ለሶስተኛው ቀን ደግሞ ታዩታላችሁ። ሶስተኛውን ቀን እንዴት እንደሆነ ደግሞ እናየዋለን አብረን። እንደዚሁ ክድን አድርጌ አስቀምጠዋለሁ። ማሩን ከጨመርኩ በኋላ ማማሰል አለብኝ። ከማሰልኩ በኋላ ከድኜ ሶስተኛው ቀን ላይ ደግሞ እንገናኛለን። ተመልካቾቼ ዛሬ ሶስተኛው ቀን ነው። በሶስተኛው ቀን ደግሞ እንግዲህ እስቲ አብረን እንክፈት። እስቲ ክዳኑ ተወጥሯል። እንትኑ ዋው እንደዚህ ፈልቷል። በሶስተኛው ቀን ጥሩ ሆኖ ፈልቷል። ይሄ ከለሩም እንደዚህ ሆኗል። የመጀመሪያው ቀን ስበጠብጠው በጣም ቀይ ነበር፣ ማሩ ቀይ ስለነበረ። ዋው በጣም ቆንጆ ነው የሆነው። በጣም ቴስቱም ቆንጆ ነው የሆነው። አሁን ይሄንን አጠለዋለሁኝ ጥልል አድርጌ ወደ ማቀርብበት እቃ ላይ አድርገዋለሁ። እንግዲህ ሶስተኛው ቀን ነው። እኔ በሶስተኛው ቀን ይበቃዋል ብያለሁኝ። እስከ 5 ቀን ማድረግ ከፈለጋችሁ ደግሞ ጌሾውን ከስር ማውጣት አለባችሁ። ጌሾ መውጣት አለበት ከስር እና ብቻውን ውሃው ብቻ መቅረት አለበት። ጌሾውን አውጥተን አለበለዚያ በጣም ኃይለኛ ይሆንብናል። እኔ በሶስተኛው ቀን ነው እንትን የምለው የምጨርሰው። እንግዲህ ይበቃዋል ሶስቱ ቀን። በጣም ኃይለኛ እንዲሆን ስላልፈለግኩ ነው። ይሄው በጣም ንጹህ ጨርቅ አዘጋጅቻለሁኝ። ከዛ ወደ ማቀርብበት አጠለዋለሁኝ ቀስ ብዬ። ይሄው እንደዚህ በጣም ቆንጆ ሆኗል። እዚህ ላይ እንግዲህ መልክ ባልጨምርበት ጥሩ ነው። ይበቃኛል እንደዚህ መልኩ ከለሩ ይሄው ይበቃዋል። እንደገና ማር ደግሞ ቀምሼዋለሁኝ እና ማሩን በቂው ነው። እንደዚህ አንትን ብሎ ካነሰ መጨመር እንችላለን። እዚህ ጋር መጨመር እንችላለን ማር። በጣም ቆንጆ ጠጅ በሶስት ቀኑ ቆንጆ ጠጅ ሰርተናል። 5 ቀን ማድረግ ከፈለጋችሁ እንደነገርኳችሁ ጌሾውን አውጥታችሁ እንትን ማድረግ ትችላላችሁ። በደንብ እንዲፈላላችሁ ከፈለጋችሁ ደግሞ ቶሎ እንዲፈላላችሁ እኔ ብቅል ላይ ተጠቀምኩት። እናንተ ብቅል የምታገኙ ከሆነ ብቅል መጠቀም ትችላላችሁ። የማታገኙ ከሆነ እርሾ መጠቀም ትችላላችሁ። ሁለቱንም መጨመር ብቅልም ጌሾም። እንደገና እርሾን መጨመር ካልፈለጋችሁ ጌሾን መጨመር ካልፈለጋችሁ ማሩን ብቻውን በጥብጣችሁ ከ5 ቀን እስከ 7 ቀን ብታስቀምጡት ይፈላል። ትንሽ ስኳር አድርጋችሁበት ይፈላል እና ቆንጆ ጠጅ ይሆናል። እሱ ራሱ 7 ቀን ላይ ማለት ነው። በጣም ቆንጆ ነው የሚሆነው። እንግዲህ አቀራርበዋለሁኝ። ይኸው በጣም ቆንጆ ሆኗል። እንግዲህ ይኸው እንደምታዩት ይሄ የ3 ቀን አይመስልም። ራሱ ሲቀመስ ራሱ በጣም
ቆንጆ ነው የሆነው በጣም። እና ጊዜ ላጠራችሁ ሰዎች ወይ ሳላዘጋጅ የሚጠጣ ነገር ምናምን ማለት የለባችሁም። እንደዚህ በሶስት ቀን እስከ አምስት ቀን ባለው እንደዚህ ማድረስ እንችላለን ማለት ነው። ዋ በጣም ቆንጆ ነው። በጣም በጣም ነው የሚጣፍጠው። ቆንጆ የሆነ ጠጅ ነው። እንግዲህ መልካም በዓል ይሆንላችሁ። መልካም የትንሳኤ በዓል እንዲሆንላችሁ ከወዲሁ እመኛለሁ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እንደ እግዚአብሔር ፍቃድ ደግሞ በሚቀጥለው ቀጣይ ቪዲዮ እንገናኛለን። ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሁሉ ሰላም ያደርግልን።